equation of line y equal to mx plus b, where in this case m is the slope and b is the y-intercept. So when you solve this y in terms of x minus x plus 1, so the slope of in this case, which is minus 1, the y-intercept, which is 1. Find the slope, y-intercept, x-intercept. When you find the x-intercept, make it in terms of y, substitute y by 0. So 0 equal to minus x plus 1. The value of x equal to, which is 1. The x-intercept now, slope now, y-intercept demo now. Okay, let's go direct forward. For example, b, y equal to, or f of x equal to 3x minus 4. The slope menelaw ye value no direct. So the slope pachin 3 no malet no. Y intercept demo menelaw minus 4 no. ስለዚህ y ኢንተርሰፕታችን minus 4 ነው ግራፉ y አክሲስን ክሮስ የሚያርገበት ፖይንት ማለት ነው። ሌላ ደግሞ እዚ ጋራ 0 ሰብስቲቲዩት ብናደርግ 0 equal to 3x minus 4 ከዛን ለx ሶልቭ ስናደርግ x ኢንተርሰፕት እየፈለግን ነው ማለት ነው። ይሄን ይሆናል 3x minus 4 ወደዛ ትራንስፈር ስናደርገው 4 over 3 ስለዚህ x intercept 4 over 3. In similar approach, C and D mock root. Okay, C license around y minus 3 equal to x. So let's y equal to x plus 3. Equation of straight line now. So slope centimeter and metal man in front of x. Y intercept action demo centeno 3. border pair is of 0,3 ማለት ነው። ሌላ x intercept ማለት በy ቦታ 0 ን substitute እናደርጋለን x plus 3 ከዛ ለx solve ማድረግ ማለት ነው። so ምን ይሆናል ማለት ነው ይሄ x equal to minus 3 ስለዚህ x value minus 3 የy value ደግሞ 0 ሲሆን ነው ይሄ x intercept ነው የሚባለው ማለት ነው። d ላይ f of x equal to 3x minus 5 for the scissor plus 5 and I'm here. So let's see the expression slope m, which is 3 direct alone now. y intercept mallet f of 0 now by the way calculated direct mallet now 3 times 0 plus 5 a mallet now. So let's see the mini metal 5 e metal mallet now. የx ቫልዩ 0 ሲሆን የy ቫልዩ ደግሞ 5 ሲመጣ ይሄ y ኢንተርሰፕቱ ነው። x ኢንተርሰፕት ደግሞ ምንለው በf of x ቦታ ላይ 0 ሰብስቲቲዩት ስናደርግ የምናገኘው የx ቫልዩ ማለት ነው። ስለዛ ይሄንን ሰብስቲቲዩት ተደርጎ ሶልቭ ሲደረግ minus 5 equal to 3x over 3 over 3 ስናደርገው የx ቫልዩ minus 5 over 3 ስለዚህ የx ቫልዩ minus 5 over 3 የy ቫልዩ ደግሞ 0 የሆነበት ይሄ ኦርደር ፔር x ኢንተርሰፕት እንላለን። ኤኒዌይ x ኢንተርሰፕት ነው y ኢንተርሰፕት በዚህ መሰረት ነው ካልኩሌት የምናደርገው። ሌላ ወደ ኳስቸን ነምበር 4 ላይ ስንመጣ ስቴት if the graph of the following linear function increasing or decreasing። ስለዚህ አንድ የተሰጠን ፈንክሽን ኢንክሪዚንግ ነው ወይስ ዲክሪዚንግ ነው በምን ለያለን ለሚለው በስሎፕ ነው ምን ለየው። ለምን ይሄ እንዳለ ምን ነው ስትሬት ላይን ስለሆነ ማለት ነው። ስለዚህ y equal to mx plus b it is equation of line ነው። ስለዚህ m ማለት ምን ማለት ነው እዚህ ጋራ ስሎፕ ነው። ስለዚህ 3 ኬዞች አሉት። m greater than 0 ስሎፓችን greater than 0 ከሆነ ምን ይመጣል ስንል increasing ነው የሚሆነው ማለት ነው። ስለዚህ ስትሬት ላይን ላይ ስለሆነ increasing ማለት እንደዚህ ጋራ የሚጨምር ማለት ነው። ከግራ ወደ ቀኝ ስናየው እየተነሳ ግራፉ እንደዚህ እየተነሳ የሚሄድ
type ነው ማለት ነው። ሌላ ደግሞ m less than 0 m less than 0 ሲሆን ደግሞ decreasing type ነው። ሌላ ደግሞ m value 0 ደግሞ no slope ነው። ስለዚህ neither increasing nor decreasing ነው። ስለዚህ ምንድነው ማለት ነው? constant ነው ማለት ነው። constant type ነው የሚሆነው። ስለዚህ ወደ a ላይ ስንመጣ ለy solve ስናደርግ ምንድነው እዚህ ጋር የተሰጠን 2y equal to 3x minus 2 over 2 ስናደርገው y equal to 3 over 2x minus 1 so here in this case the slope is 3 over 2 which is positive greater than 0 it is an increasing function ነው ማለት ነው። ስለዚህ increasing type ነው የሚሆነው። ኦኬ ሌላ ደግሞ b ላይ ምንድነው ስንል ለy አሁንም solve ስናደርግ 2x ነምበሩን ወደዛ ስናዞረው minus 5 ይሄኛው ወደዚህ minus 5 ስለሚሆን minus 4 ማለት ነው አጠቃላይ። ስለዚህ ምን ፈልገው ግን slope-ን ስለሆነ slope 2 ነው positive slope ነው it is an increasing function ነው። c ላይ ደግሞ አሁንም f of x ወይንም y value ምንለውን solve ስናረጋው negative 2 ወደዚህ ትራንስፈር ስናደርገው ምን ይመጣል ማለት ነው? 9 ይመጣል። ስለዚህ ኮንስታንት ነምበር ነው ስሎፓችን 0 ነው። ለምንድን ነው እዚህ ጋራ እንደዛ የሚባልበት ምክንያት? ኢኩዌሽናችን y ወይም ደግሞ f of x equal to 0x plus 9 ማለት ነው። ስለዚህ ከx ፊል ለፊት ያለው ስሎፕ 0 ስለሆነ ኮንስታንት ነው። ሲሚላርሊ d ላይም ራሱ constant ነው ማለት ነው። ስለዛ እነዚህ ሁለቱ increasing ናቸው። ይሄን ግን constant value ነው ማለት ነው። ወደ question number 5 ላይ ስንመጣ draw the graph of each of the following by constructing the table value for minus 3 up to 3 ነው የሚለን። ስለዛ ይሄን a ላይ y equal to minus 3x ወደዛ ሲዞር 3x ነው። minus 5 ወደዛ ሲዞር ደግሞ plus 9 ነው የሚመጣው ማለት ነው። ስለዚህ y equal to 3x plus 9 የተባለ ምንድነው ማለት ነው? ሊኒየር ፈንክሽን አለ እሱን ነው ስኬች ምናረጋው። ስለዚህ እሱን ስኬች ለማድረግ ሁለት አይነት ዌይ ነው ያለው። አንድ ኮንስትራክት በማድረግ ቴብል ነው። ሌላ ሁለተኛው ደግሞ ምን ተጠቀመበት ምንድነው ማለት ነው? x እና y ኢንተርሰፕት በመፈለግ እሱ ሲምፕል ነው። ግን እዚህ ጋር ያው ያዘዘው በዛ ስለሆነ አንዱን በዛ እንስራ ማለት ነው። ስለዚህ x ቫልዩ አለ ከማይነስ 3 ማይነስ 2 ማይነስ 1 0 1 2 and 3 ቫልዩዎች አሉ። ስለዚህ እዚህ ጋር ማይነስ 3 ስንተካ ማይነስ 9 ፕላስ 9 0 ይመጣል ያው የy ቫልዩ ማለት ነው። ማይነስ 2 በምንተካበት ጊዜ ደግሞ ማይነስ 6 ፕላስ 9 3 ይመጣል። ማይነስ 1 ስንተካ ማይነስ 3 ፕላስ 9 6 ይመጣል። 0 ስንተካ 9 ነው። 1 በምንተካበት ጊዜ ደግሞ 12 ነው። 2 ስንተካ ደግሞ 6 9 15 ይመጣል። 3 ስንተካ 9 18 ይመጣል ማለት ነው ቫልዩ። ከዛን እነዚህኛዎቹን ቫልዩ ምን ማድረግ ነው ማለት ነው? ማገናኘት ነው ማለት ነው። በዚህ ፖይንት ላይ ልክ አሁን ይሄ ከx ማይነስ 3 1 ሶሪ ወደዚህ ጋር ነው ማይነስ 1 ማይነስ 2 ማይነስ 3 ይሄ x ማይነስ 3 ነው። y ደግሞ 0 ነው። ስለዚህ እዚህ ፖይንት x አክሲሱ ላይ ነው የሚያረጋው። የx ቫልዩ ማይነስ 2 ሲሆን የy ቫልዩ ደግሞ 3 1 2 3 ስለዚህ እነዚህ ሁለቱ የሚገናኙበት ፖይንት ሳምዌር ወደዚህ አካባቢ ነው። ሌላ ማይነስ 1 ሲሆን ደግሞ 6 በዛው ያው እንቀጥልና 6 እንደዚህ ጋር አለ ያለ ይቀጥላል። ፖይንትም ወደዚህ ጋር ደግሞ በምትተኩበት ጊዜ አለ ቫልዩ ማለት ነው። ስለዛ ይሄ ስትሬት ላይን በዚህ መሰረት ኮንስትራክት አድርገን ግራፍ ስኬች እናደርጋለን ማለት ነው። ኦኬ ሌላ የሶልቭ እያደረጋችሁ የቴብል ሰብስቲቲዩት ማድረግ ነው። ይሄ ግን ኮንስታንት ነው። ስለዚህ ኮንስታንት ነው ማለት እዚው ላይ ለምሳሌ ለማሳየት ያክል y equal to 1 ነው። የy value 1 ይሄ ነው። for every value ቫልዩ ምንም ይሁን ምንም
የዋይ ቫሊዩ አንድ ነው። ሁለትም ብተኩበት ሶስትም ብተኩበት። ስለዚህ እንደነዚህ አይነቶች ምንድን ናቸው? ሆሪዞንታል ላይኖች ናቸው። ኮንስታንት ላይን እስከች ስናደርገው ስለዚያ ዋይ ኳል ቱ ዋን ነው ማለት ነው። ኦኬ፣ ሌላ ወደ ስድስተኛ ላይ ስንመጣ ድሮው ዘ ግራፍ ኦፍ ኢች ኦፍ ዘ ፎሎዊንግ ዩዚንግ ኢንተርሰፕትስ። ስለዚህ ዩዚንግ ኢንተርሰፕት ግራፍ ስኬች እንዴት እናደርጋለን ስንል የምንጠቀመው ምንድን ነው? ኤክስ ኢንተርሰፕት ና ዋይ ኢንተርሰፕት ነው። ስለዚህ ይህን ሜተድ መጠቀም ሲምፕል ነው ከሌላው ሜተድ አንጻር። ስለዛ ለምሳሌ ኤ ላይ ስናየው ዋይ ኢኳል ቱ 3 ኤክስ ማይነስ 5 ሶ ኤክስ ኢንተርሰፕት እንፈልጋለን። መጀመሪያ ላይ ኤክስ ኢንተርሰፕት ማለት ምን ማለት ነው ስንል በዋይ ቦታ ላይ ዜሮ መተካት ማለት ነው። ስለዚህ ዋይ ዜሮ እዚህ ጋር እንተካዋለን። ስለዛ ምን ይሆናል ማለት ነው? ዜሮ ኢኳል ቱ 3 ኤክስ ማይነስ 5 ከዛን ለኤክስ ሶልቭ ስናደረግ 5 ኢኳል ቱ 3 ኤክስ ኤክስ ለመፈለግ ኦቨር 3 ኦቨር 3 ስለምናደርገው 5 ኦቨር 3 ስለዚህ ግራፉ ኤክስ አክሲስን ክሮስ የሚያደርገው 5 ኦቨር 3 ላይ ነው። ሌላ ደግሞ ምን አለ? ዋይ ኢንተርሰፕት። ይሄ ደግሞ ዋይ ኢንተርሰፕት። ስለዚህ ዋይ ኢንተርሰፕት ኦልዌይስ ኤፍ ኦፍ 0 በኤክስ ቦታ ላይ 0 መተካት ማለት ነው። 3 ታይምስ 0 ማይነስ 5 ስለዚህ ስንት ይመጣል? ማይነስ 5 ይመጣል። ግራፉ ደግሞ ዋይ አክሲስን ክሮስ የሚያደርግበት። ስለዚህ እነዚህ ሁለቱን ብቻ በመጠቀም ግራፍ እስከች ማድረግ እንችላለን ማለት ነው። ይሄ የዋይ አለ፣ ያ የኤክስ አለ። ስለዚህ እነዚህ ሁለቱ ኢንተርሰፕቶች ነው የምናያቸው። አንድ ዋይ ማይነስ 5 የሆነበት ሰምዌር ወደዚህ አካባቢ ላይ የዋይ ቫሊዩ ማይነስ 5 አለ። እንደገና ደግሞ ኤክስ 5 ኦቨር 3 ማለት 1 ፖይንት ምናምን አካባቢ ነው። ይሄ 1 ቢሆን 2 ቢሆን እዚች ጋራ 5 ኦቨር 3 ያለች። ስለዚህ እነዚህ ሁለቱ ላይኖች በስትሬት ላይን እናገናኛቸዋለን ማለት ነው። ኦኬ፣ በስትሬት ላይን እናገናኛለን። ስለዚህ የዚህ ከርቭ ዋይ ኢኳል ቱ 3 ኤክስ ማይነስ 5 ነው። በዚህ መሰረት ነው በቀላሉ የምንሰራው። ይሄም ተመሳሳይነት ነው ያለው። ኦልሬዲ ራሱ ነው፣ ምንም ለውጥ የለውም። ኤፍ ኦፍ ኤክስ ነው ያለው፣ ዋይ ነው ያለው፣ አንድ አይነት ነው። ኦኬ፣ ይህንን ግን እንዴት ሶልቭ እናደርጋለን የሚለውን እንየው እስቲ። ኦኬ፣ ይህንን ስናየው ኦኬ ቢ ላይ 4 ፕላስ 2 ዋይ ኢኳል ቱ 4 ኤክስ ይህን ያለው። ስለዚህ 2 ዋይ ኢኳል ቱ 4 ኤክስ ማይነስ 4 ፕላስ 4 የነበረውን ስለዚህ ለ2 ስናካፍለው 2 ኤክስ ማይነስ 2 ኦኬ። ስለዚህ ኤክስ ኢንተርሰፕት ሚንስ ሲምፕሊ ዘ ቫሊ ኦፍ ዋይ 0 ስለምናደርግ 0 ኢኳል ቱ 2 ኤክስ ማይነስ 2 ለኤክስ ሶልቭ ስታደርጉለት 2 ይመጣል ወደዛ ስለሚዞር ማለት ነው። ኤክስ ኢንተርሰፕታችን ይሄ ነው። ሌላ ደግሞ ዋይ ኢንተርሰፕት ማለት ያው ኤፍ ኦፍ 0 ስለሆነ እዚህ ጋራ በኤፍ ማለት አክቹዋሊ ዋይ ማለት ነው። ይህንን ኤፍ ኦፍ ኤክስ እንደ ማለት ነው። ስለዚህ 2 ታይምስ በኤክስ ቦታ ላይ ነው 0 ሰብስቲትዩት የሚደረገው ዊች ኢዝ ማይነስ 2 ዋይ ኢንተርሰፕታችን። ስለዚህ ግራፍ ስኬች ስናደርግ እነዚህ ሁለቱን ፖይንቶች አክሲሱ ላይ አድርገን በስትሬት ላይን ማገናኘት ነው። ለምን ለሚለው ዘ ግራፍ ኦፍ ኤኒ ሊኒየር ፈንክሽን ኢት ኢዝ ስትሬት ላይን ስለሆነ ማለት ነው። ስለዚህ የዋይ ቫሊዩ ማይነስ ቱ የኤክስ ቫሊዩ ደግሞ ዋን፣ ቅድም እንዳየ ነው ኢንክሪዚንግ ታይፕ ነው የሚመጣው። ኦኬ፣ ስለዚህ ይሄ ማለት ነው እና ያው እዚህ ጋር ይሄ የቅድሙ ነው። አሁን የሚመጣው ዋይ ኢኳል ቱ ቱ ኤክስ ማይነስ ቱ